መራብ ነው አንደኛ እሱ ነው አለ ሁላችንም ሁላችንም የሚገለን ነገር ማለት ተረዳኝ ከዛ በኋላ ሁላችንም ደሞ ብዙዎችን ደሞ ከዛ የሚገል በሽታ የሆነ ችግር የሆነ ነገር ይኖራል ብዙ ችግር ነው ያለው ሙሉ ለሙሉ ተንጠለጠል ነው እንት ላይ ስለሆነ ማለት በሌላ ሀገራት ላይ ተንጠለጠል ታደኛ ሮ ማቴሪያል እናቀርባለን የሆነ ቀይ ወስዳሉ ከዛ ከነሱ የተሰራ ነገር ነው ይሄ ነገር ግን በዚህ በሀገር ብቻ ባነው ደስ ይለኛል አይምሉ ያወራ ያሉት ኦፕሬሽኖች ናቸው እነዚህን ኦን የሚያደርጉ መንግስቶች አይደሉምና ልክ በዚህ ልክ ይሄ ኢንሱሊን የሚያመርቱት ለምሳሌ ኮርፖሬሽኖቹ በቃ ወይም እንደውም በመግብ ካየነው ስፔሲፊክሊ የህክምናውን ተውና ከሌላው ሀገር ይበለጠ ከኛ ሀገር ይበለጠ ያደጉት ሀገር በጣም አፌክትድ ይሆናሉ ምክንያቱም ሁሉንም ምግባቸው የሚያገኙት ከአንድ ሰፕላይ ቼን ነው ያ ሰፕላይ ቼን ምግብ የለኝ ማለት ለሳምንት ተራቡ ሁሉ በቃ ከቀላል ነገር ይደረስ ስለዚህ ያኛው ሰፕላይ ቼን የሚያቀርበው ሰውዬ የትም ሀገር ይሁንየትም ማለት ነው አላቀረው ማለት አይችልም ተረዳኝ አላቀረብን ቢል በህይወት ላይኖር ይችላል ተረዳኝ እነሱ ግን የሆነ ነገር ቢከለክሉን እኛን እንጂ እነሱን ጉዳ አሁን ጥልቁ ጥያቄ በመግብ እንዴት ራሳችንን እንችላለን ጥልቁ ጥያቄ አሁን በመግብ ባሁን ባልን አሰራ በመግብ ራሳችንን በጨረሽ መቻል አይችልም ስለጂሙ ማለት አሁን ወደሱን መምጣት እንችላለን ወደዛን ከተለሽ ራሳችንን መቻል አንችልም ምክንያቱም ቀላል ነገር እንገራችሁ ስለጂሙ እንደማንኛውም ሰው ከውጭ ምሳማ ሰው ነበርኩኝ ተረዳኝ ምሳማ ምን እንደሆነ ማለት ምን አልባት ኢትዮጵያ ውስጥ እንዳይገባ ብዬ ምጥርኛው ለምሳሌ ሲወራ አረ ባይገባ ይሻላል ማለት ለትልት ይችላል እንጂ መግባቱን አላቀም ነበር ስለ ዶሮስ ካቅ ድረስ እና ዶሮ የሆነ ጊዜ ላይ ስራ ሲጠፋ ብዙ ሰው ብዙ ነገር ይሞክራል አረ ዶሮ እናርባ ማለት ተባለና ዶሮ ልናረባ ስለ ዶሮ ማውቅ ነበርብ እና ስለ ዶሮ ስናቅ ስማር እንትን ነው ሆነ ለካ እነዚህ የፈረንጅ ዶሮዎች እንደ ኢትዮጵያ ውስጥ እንዴት እንደሚመጡ አላቀም የፈረንጅ ዶሮ ነው የሚባለው ስለዚህ የፈረንጅ ዶሮ ነው እና እነሱም የፈረንጅ ዶሮ እና አመጣጣቸውን አላቀም እና እንዴት ነው የሚመጡት እናም ስለ እንትን ነው ማዘር ስቶክ የሚባለው አሉ ምናምን ነጮቹ ይሰራቸዋል ቲዮሪ ይነግሯል ይነግሯል ስለክ እንትናንትና አዳቅላይ እንደዚህ ነው ከዛ እንትናንትና ይወልዳሉ እንትና ምናምን ከን የፈለገ ታምር ይፈጥል ለሰራቻችሁልም አንተ ወደዛ ይደክ ምን እንዳርጓ አነቀ ደረደኝ አሁን ለምሳሌ ሳይንሳይ ማብራሪያ ሲሰጥ ማለት ነው የሚሰጥ እንትን ዝርያ ከንትን ጋር አዳቅለን ምናምን ሲጀመር ተቀበዩም ላይ ይገባል እንትን ዝርያ ምን እንደሆነ አናቀም እኔ አሁን አላቀም ያው እንዴት ተደርጎ እንደሰሩ ያግረውኛ ግን ስራው ብትለኝ አይ አንተማ ኦሪጂ ባዮሎጂስት ላትሆን ይችላል ግን ኢቭን ላይክ የተማሩት ባዮሎጂስቶችም ይወጣሉ ካገር ነው እንዲገባክ አርገው ይነግሩሃል እንዲገባክ ስለ ለምሳሌ ትክ ለኖርማል ሰው እንዲገባ አሁን ለምሳሌ ሲነግሩኝ ይገባኛል የገባኝ ይመስለኛል ግን ዋናው ነገር ላይ ምንም ማለቅ እኔ አይደለም ራሱ አሁን ትልቁ ሰውዬ ምንም ማለቅ እሱ አይደለም የአዲስ አበባ ዩኒቨርሲቲ የሳይንስ እና ምናምን ሰውዬ መታየው ኮን አጣቀም እንኩጭ ልንገር አያቅም እሱን አያቅም ስለ ቢያቅ ኖሮ ቢዝነሱን ይቀላቀለው ነበር እና ትልቅ ቢዝነስ ትልቅ ቼን ነው እና ዶሮቹ ምን ይሆናሉ መስልክ እንትን ነው የሚመጣው እኛ ጋር ሁለት ነገር ይመጣል አንደኛው እንቁላል ይመጣል እንቁላል ሁለተኛው ዶሮ ይመጣል እና እንቁላሉ ይፈለፈላል እዚህ ሀገር በኢንኩቤተር ታስፈለፈለውና እነሱ የተፈለፈሉት ምን አር ማድረግ ይችላሉ መስልክ እንቁላል መጣል ይችላል እና የነሱ ይመፈልፈል ይችላል አሁን እንቁላሉ ይመጣው ነገር እንትን ብዙ ሰው ቲክቶክ ላይ በጣም ብዙ ሰድቦኛል አጣቀም እናም ብሉኝ በነገራችን እዚህ ለመልስላችሁ አጣቀም ስለማጣቀም አጣቀም ያላችሁ በደም አቃለሁ በጣም ረጅም ጊዜ ሰርቻለሁ የዶሮ ስራና ይፈለፈላሉ የነሱ አሁን ለምሳሌ የመጣው እንቁላል አለ ማዘር ስቶክ ይባላል ማዘር ስቶክ ይባላሉ ከዛ እነሱ ዋናውሱ ነው ይፈለፈሉና እነሱ ዶሮች ዶሮ ይሆናሉ እነሱ ይጥላሉ እነሱ ይጥሉና እነሱ የጣሉት እንቁላል ይፈለፈላሉ እነሱ ይፈለፈሉና ከዛ እነዛ እንቁላል የሚጥሉ ዶሮች ይገኛሉ እነዛን የተፈለፈሉትን እኛ ነን እንገዛቸው የታችኛው አርቢ የሚባለው ማህበረሰብ ማለት እና ለገበሬ የሚታደላል የተሻሻለ የዶሮ ዝርያ ተብሎ ማለት ነው ጫጩቱን ነው የምገዘው ከዛ ትገዛና ማስፈልፈል መስኩ ከፈለገን ኩቤ ተይሰጡና ታስፈልፍሏል ራስ ከዛ በኋላ ዶሮ ይኖራል ነገር ግን እነዛ አንተ ጋር የመጡት ዶሮች እንቁላል ጥለው ያስቃልኩ እንቁላላቸው አይፈልፈልም አሁን ብዙ ሰው አያምንም አይፈልፍልም ፈርቲላይዝ ስላለ አይሆንም አዎ እንዳይሆን አድርገው ነው የሰሩት ነው ወንድም ዶሮ ኖረ አሁን ብዙ ሰው ወንድ ዶሮ ስለኖረ ነው ማለት ወንድም ዶሮ ኖሮ ሴት ምን የፈለከው ነገር አርክ አይፈልፈል በቅሎ ማለት አሁን ለምሳሌ በቅሎ ሲስ እንትን ይወለዳል ግን አይወልድ ሰው በቅሎን ነው የሚሰጡን የዶሮ በቅሎን ነው የሚሰጡን አሁን ለብዙ ሰው ይሄ እንትን እንደዛ ለምን ያረጉት ይመስላል በጣም ቀላል ኮንትሮል ነው አምጣም በጣም ቀላል ነገር ነው እኛ ሀገር ዶሮ እንዴት ነበር ዶሮ የሚረባው ሚሊዮን ይመልከት እኛ ሀገር አሁን እናንተ ቤታችሁ ዶሮ ኖራካ አቀ እናንተ ጋር ምና እናንተ ጋር ያቀ
ያቃላ የሆነ ሁለት ዶሮ ምናምን ይኖራ ሶስት ዶሮዋ ሴት ዶሮ ከዛም ቆላል ይጥላል ከዛ ሷን ይበላ ምናምን የኢትዮጵያ የዶሮ አረባብ እንትን የማስ ፕሮዳክሽን አይደለም ታዲያ እንደዚህ በጣም በጅምላ ዶሮች ሰብስበክ እነሱን ትያ ለገበያ ማቅረብ አይደለም እና ሁሉም ሰው በየቤቱ ዶሮ ይኖራል እና ዶሮቹ እንቁላል ይጥላል የሚያቆራርጣል እንትን ማሰጣቸው ይሄንም እንደዚህ ያስባስጣቸው በነገራችን የዶሮ አሰራር እንትን ማለት ነው በግራም ነው የሚበሉት እነዚህ ፈረንጁ ዶሮች ማለት ነው እና ከግራማ ትንሽ ብታዘጋንፍ እንቁላል ይለ ያስቀማል ማሽን በለው እሱ አይደለም የሚያስቀው አለ ለምሳሌ አካባቢው ላይ ኮንስትራክሽን የሚሰራ ከሆነና ድምጽ የሚበዛ ከሆነ ዶሮ ባታረባ ይሻላል ምን ያገናኝ ኖይዝ ይረብሻቸዋል እንቁላል አይጥም እኔ አይደለም የሰሩበት መንገድ ያው ይሄ ከነሱ ላይ ሁሌ ዲፔንደንት እንድንሆን ካልና ስራው ሲሰራ ምን እንዴት ነው ሲሰራ አንተ ሁሌም እንት ትላልና ዶሮቹ ድም የሚገርመው ፓርት ማለት ነው በጣም ብዙ እንቁላል ይጥላሉ ጭራ አይሉ አንዳንድ ዶሮች አሉ በማል ጭራ የሚሉ ተሳስቶ ሲሰሯቸው የተሳሳሷቸው የሚመስለኝ እኔ አሁን ለምሳሌ እኛ ጋር 1000 ምናምን ዶሮ ነበር 1000 ምናምን ውስጥ የሆነ 3 4 ዶሮ ጭረሩ እንደ አበሻ ዶሮ ሁላ እንቁላል አፈቅፈ ነው አስፈልፈለ ነው እና ቃል ሞክረን አክት ያደርጋል እንደ ዶሮ ማለት ነው እንደ ዶሮ አክት ያደርጋል ስለ ዶሮ አይደሉም እኔ ማሰው እኔ ማምነው ዶሮ የሚመስሉ ነገሮች ነው እንጂ ሰጡን እኔ ዶሮ አቃሉና ከንሳ ጋር የኖርን ሰው ስለሆነ ዶሮ አይደል እንደ ዶሮ አይደል ማክት የሚያደርጉት ትደነጋ የሚያስፈሩ ፍጥረቶች ናቸው በነገራችን እንቋን የእንቁላል ከለራቸውን እኛ ነው የምንቆጣጠረው ከፈለግን ነጭ መሆን ይችላል ከፈለግን ቢጫ መሆን ይችላል ኬሚካል ይሰጣል አዎ ዋት በመሰጣቸው ኬሚካል የእንቁላል ከለሩን መቀየር ይችላል እንቁላል ከለሩ ስትል ሼሉ ነው አረባቅ አሁን ለምሳሌ የፈረንጅ ዶሮ ነጭ ነው ነው እኛ ግን ቢጫ ነበር ስንሸጠ የነበረው ከለሪንግ ብለው ነው የሚሰጡን እንትኑ አይ አሁንም ቢጫ ከሆነ ሰዓት ጋር በኋላ ግን ቢጫ ነው ቢጫ ነው አላ እና ከለሪንግ ይባል ነገር ኬሚካል ያጠጣቸው ከለሪንግ እኛ ምን እንደሆነ አናውቅም ለምሳሌ ስሙን አቋል ከለሪንግ ብለን ነው የምንገዛው እንጂ ውስጡ ምን ይሁን እንዴት አድርጎ ይሰራ ምን አቃለው እኔ ቢጫ እንደሚያረጋጋለው ቢጫ ከሆነ ደግሞ ሰው ይገዛኛል እውነታው ነው አሁንም እንቁላል እንሸጣለን መንገራችን ላይ እና አመጣችሁ አትብዙን ከፈልጋችሁ እንበሉት ይላችሁ ወዶ ይገዛል እና ወጣም ቀረ ከለሩ ይቀያየራል እኔ አሁን እኔ ስለሚያናደኝ የተናገርኩት አይደል ለምሳሌ እኔ ነጋዴ ነኝ ለምሳሌ ዶሮ ነግዳለሁ አሁን ለባል ባለፈው ዶሮ ስንሸጥ ነበር አሁን እንቁላል እየሸጥን ነው ለአሁን የሚቀጥሉን ባል ዶሮ እንሸጣለን ግን እንዴ የምታረገው ነገር ስለት ነው ተረዳኝ ግን ደግሞ ምን ሰው ሰው ሲስተም ውስጥ ስለአለ መብላት አለብኝ መብላት አለብኝ ለመብላት ሰራዋለሁ ግን ማረገው ነገር እነታውን ሰው ማውቃል አለበት ይሄን ነው ያረገን ያለን አሁን ለምሳሌ የወንድ ዶሮች አይታቸው ተቃሉ ለባን የሚሸጡት ትላልቅ ያበሻ ዶሮ በነገራችን ላይ መለየታችሁ ማን ዶሮ ማጣቁ ሰዎች ቆናችሁ ያበሻ ዶሮ አለዩ እየጠፋ ነው አይ ይለያል ይለያል አሁን ለምሳሌ ቀያይ ዶሮች አይታቃሉ ምን አምሩ የወላይ ታይም ባል የወላይ ታርም እሺ ወላ እንዴት ተሰጣቸዋል ክልል ተሰጣቸዋል አለ ከዚህ ክልል ነው የሚወጡናቸው በአንድ ጊዜ ለወላይ ታላም ይባሉት አካባቢ እዛ የታደለ እንትን የታደለ ዶሮ ስለነበረ መሰረቱን እዛ ስለአረ ግን መልካቸው ግን ይመስላል ትንሽ አ ተዳቅሮ ማለት በስንቶር መስለኝ ይደርሱት ያስቃል እንደዛ ግብዳም ይሆን ማለት አንድ ዶሮ አንዛ ያበሻ ዶሮ አርደለ ነውላት አመት ከመናም ሊፈጅብ ይችላል ዶሮ መስሎ ለመብላት ማለት ነው የባራት ቱርና በመስቱር ግን ያ ሊፈርጥ ይደርሳል በነገራችን ላይ ይሞታል ታቃለ ከዛ በላይ እድሜ ነው አሁን ለምሳሌ በስነ ስርዓት መቀለብ ያለባቸውን ቀለበክ በሶስት ቱር ውስጥ እና በአራት ቱር ውስጥ ካልበላቸው በስኳር በልብ ችግር ምናምን ይሞታሉ ስኳር እዚህ ያ በሽታ መጥቶ ወደኛም ተላልፋል ይሞታሉ ስልክ እንትን ነው በጣም በፍጥነት እንዲያርጉ ተደርጎ ነው ይሰጣል ምታበላቸው ምግብ ደግሞ እየተሰራ ነው ምግቡን ከውጭ ነው የሚመጣው ወይስ አረ እንትን ነው ለምሳሌ እንትን ከውጭ የሚመጡ የሚቀላቀሉ ኬሚካሎች አሉት ምግቡ ግዴታ እነሱን ካልተቀላቀሉ እንቁላሉ እንቁላል አይሆንም ዶሮም ዶሮ አይጥም ስለዚህ ምግቡ ግን እዚህ እንትን አለ ፍሩሽ ካለው ምናምን እዚህ ምንድነው ያለው ባዶና አታበላቸውም የምትቀላቀለው ነገር አለ የበቆሎ ምናምን ተቀላቅሎ ግን ባዶና አታበላቸውም ኖ ሲጀመር ዝም ብለክ እንትን አይደለም አቀናባሪ አለ አቀናባበሩ ሰውዬ ከሱ ካልገዛው በስተቀር እንጂ ጭሮ ምናምን ነው ይለም ይጨራሉ አጥልና አሁን ለምሳሌ እኛ ቤት የተቀመጠች አንድ ዶሮ አለች ዝም ብሎ ያስቀመጣል ማለት አርጣሩ ስትፈልግ ትጠላለች ስትፈልግ አንሰጣትም እንደዛ አይነት አሁን ለምሳሌ ያኔ ስታገኘ የነበረው ነው ያኔ ስታገኘ የነበረውን ስትሰጣት ኮንስታንት በ360 ቀን ውስጥ ቢያንስ 320 እንቁላል ትጥላለች ታዲያ አሁን ግን በአራት ሳምንት ውስጥ አንድ እንቁላል ልትጥል ትችላለች ለዩነቱ ነው ማለት ነው ስለዚህ አሁን የምግብ እንትን አሁን የምግብ ራስን መቻል ማለት እሱ ነው አሁን ምግብ ራስን መቻል ስንል ማለት ነው ድሮ የነበረው የሥርዓታችን ያበሻ ዶሮ ሁሉም ሰው ጋር ነበር የእንቁላል ችግር አልነበረም እንደዚህ አሁን ለምሳሌ እንቁላል የተወደደበት ምክንያት በጅምላ መመረስ ስለጀመረ ነው ተረዳኝ አሁን ለምሳሌ በጅምላ መመረስ ሲጀምር መፍትሄ የተገኘ ይመስላል
ይረክሳል ሁሉም ካመረተ ማለት ይባል ይችላል የሚመስለው አሁን ጀሞ በጅምላ ማምረትን ነው የሚያበረታታው ፋርሚንግ ነው ትላልቅ ፋርም ነው ታረጋው አንድ ሰው በትንሹ ከ500 እስከ 5000 ዶሮ ነው የሚሆነው ለረደኝ ስለዚህ በጣም ብዙ እንቁላል ይኖራል ከዛ በኋላ ብዙ ስራ ይፈጠራል ዶሮ ሚንከባከብ ይኖራል ስታዩ በጣም የሚያምር ነው ይመስለው በጣም ተንከባካቢ አለ ከዛ በኋላ እንቁላል ተረካቢ አለ እንቁላል ቸርቻሪ አለ ኔትወርኩ ላይ በጣም ብዙ ሰው ይጠቀማል በእንትኑ ደረጃ ድምሩ ጤቱ ግን 0 ተረዳኝ እንቁላል 8 ብር ገብቷል አሁን 8 ከምናምን ይሄድ ይሄ ድምሩ ጤት ነገር መጨረሻ ላይ ድምሩ ጤቱም ያለው የኢንዱስትሪው አለመሻሻልንም የኢንዱስትሪው አለመሻሻል ሲሆን አርቢ በጣም በስቶ ነበር ግለም ነው ያየታሪያ የእንቁላል ብዛት ከጨመረ እሱ ነው ይልክ ምን ይባላል መስልክ እስከዛሬ ድረስ ቆጥረው ማጣቀው አሁን በየቤቱ 3 ዶሮ አኛ ቤት አሁን የኔ ቪዲዮዎች ላይ ሰምተከው ነው ዶሮ ድምጽ ሰማላችሁ እና ዶሮ ስላሉ ነው እና በየቦታው ዶሮ ነበር አሁን ሰፈር ውስጥ ሁሉም ሰው ዶሮ ነበር ማለት ይችላል ብርኛ ልጅ ይያለ ሁሉም ሰው ዶሮ ነበር ስለዚህ ሁሉም ሰው እንቁላል እንደዚህ 10 ሲፈልግ እንዲገዛ ይችላል እንጂ 4 ምናምን በየቀኑ እንቁላል ፍላጎቱን ለማሳካት ሱቅ አይሄድም ነበር ረዴ ገበሬዎች ሁሉ ዶሮ እንትን አልነበረም ሀብት አይደለም ምን አይደለም የሆነ ምታስቀምጠው የሆነች ማደሪያ ካለው እንትን ይያለ ዝም ብሎ የሚኖር ነገር ስለዚህ በተከፋፈለ መልኩ የዶሮ ቁጥር ይበልጥ ነበር ካሁን ካለው ተረዳኝ አሁን ለምሳሌ አሁን በፋርሞች ደረጃ በጣም ብዙ ዶሮዎች ሊኖሩ ይችላሉ ነገር ግን በህዝቡ ጋር ሲደመረው እንትን አይደለም ለምሳሌኛ ቤት 2 ዶሮ ካለ እናንተ ቤት 3 ዶሮ ካለ ሲደመር ግን ከፋርም ይበልጥ ነበር ህዝቡ የሚጠቀመው የራሱን ዶሮ ነበር ዶሮ አይወደድም ውጭ ማረድ ስትፈልግ በአል ሲሆን የራስ የተፈለፈሉ ዶሮችን ነው የምትጠቀመው ረደኝ ብዙ ምንመገበው ዶሮ የሙሉ ተመጋቢዎች አይደለንም ኢትዮጵያ የአመት በዓል ተጠብቀን የሆነ ነገር ተጠብቀን ለሆነ በመክንያት ነው እናደርገውና የዛ ምክንያት ላይ ገበያ ወጥተን ሁሉ ገበያ ወጥተን ዶሮ አንፈልግ በተከ ያለው ዶሮ አለ ስለዚህ መንግስትም ይሄን አልተረዳው አንድ ምናልባት ካለበዛ ደግሞ ሆን ብሎ ምንድነው ስሙ ያው ብዙ ሰው በብር ስለሆነ የሚንቀሳቀሰው ቢረዳውም ያው ብርስ ካገኙበት ድረስ ግደሰጠኝ በማለት ለገበሬዎች የማይፈለፈል ዶሮ ሰጥቷቸዋል ማለት አሁን ገበሬ ዶሮ አያስቀጥልም አሁን ለምሳሌ የራስን ዶሮ አጥፍተክ የትርፋማ ነው ስትባል ተቀበላል ሲሰጣል አሁን አንድ አመት ከመጠብቅኩ ያንን ቁጭ ብለ ይሄንን በያራው ቶሎ ያወጣበት ሸጥ ይሻላል ይባላል ስለዚህ ይሻላል ምስታስ ግን ኤቭሪ ታይም ተጠብቃል ሌላ ዶሮ every time ያ ሰውዬ ሊሰጥ ይገባል ዶሮ ኩያንን ዲፔንደንሲ ነው መቁረጥ ያለው የራስ እንጂ ልቆርጣችልም ልቆርጣችልም እንደ ኮካኮላ ሚስጥር እንደዛ ነው ሚስጥሩ ኮካኮላ አለ አስራው ሚስጥር ነው አይባል ስታፍ ባውን ለምሳሌ ቲናኒሽ ድርጅቶች አሉ የነዛ ዶሮ ባለቤቶች ቢል ጌት ነው ደረደኝ አሁን ኢትዮጵያ ውስጥ ሆም በነፃ ነው ያስገቡት አስበውበት አቀዱበት የተሻለ ዶሮ ተብሎ በነፃን በነገራችን ላይ ቢልጌት ከፍሎ በነፃን ይገባው ይሄን ብዙ ሰው ለእንት ላይ ይችላል ቪዲዮ ላይ እየሰራው ሳለ ዩናን ቪዲዮ ቸርቼ ነበር ቢልጌት በእንዴት ብሩን አውጥቶ ለአፍሪካ ነው የተሻለ በጣም የሶሶን አፍሪካ ሀገራት አንቀበለም ማለት ነው ቀድሞ ያወቁ ወይ ደግሞ ብር ያልገዛቸው መስሉ የኛዎቹ ተቀበሉታል ከፍሎ በነፃን ይገባው ይገባ ማለት ግን ሲስተም ውስጥ ገባ ሲስተም ውስጥ እኛም ተቀላቀለ በጣም ብዙ ተቀላቀለ ገበሬውንም ከንቱን አስወጡት አሁን ላይ ዶላር ስለጨመረ አሁን ለምሳሌ እንቁላል ይጨምራል ዶላር ስለጨመረ አንድ የዶላር መንዛሪ ወጨመረ ቁጥር ድሮ እንቁላል አይጨምርም ነበር አይሳስ አሁን ግን ይጨምራል ኢምፖርት ቢደረግ ሁሉ ነገር ዶሮም ኢምፖርት ነው ምግቡም ኢምፖርት ነው ሁሉ ነገር ስለሆነ ማለት ከዛ በኋላ ደግሞ ሰላም ባይኖር ንብጥብጥ ቢኖር ዶሮ ይጠፋል ነው ይጨራ ይጠፋል ለምሳሌ እኔ ወጥቼ ዶሮቹን መንከባከብ ካልቻልኩኝ እህል መግዛት ካልቻልኩ ምርት ይቆማ በጣም ተቸግረን ነበር የሆነ ሰዓት ላይ የነበሩ ብጥብጦች ህይወታችንን ምስቅልቅል አድርጎት በቃ በማበድና ባለማበድ ማለት ምክንያቱም ሆድ አላቸው አንድ ቀን ከተቋረጠ ለምሳሌ ለአንድ ቀን መጠጣት ከመይገባቸው ወተት ውሃ በላይ በታች ከጠጡ ለአንድ ሳምንት እንቁላል የለም በነገራችን ላይ ይሄ እንትን ነው ዴፊኒትሊ የለም ዜሮ ይወርዳል የተሰሩበት መንገድ ማለት ዜሮ ይወርዳሉ ስለዚህ ዜሮ እኔ በህይወቴ እኔ ዶሮ አይደለም ብለው ለዛ ምን ሰርተው እንደሰጡን አላውቅም ዜሮ ነው የሚወርዱት ዜሮ አሁን ለምሳሌ ጧት ከ500 ዶሮ አራት ከምናምን አንስተ ሊሆን ይችላል በዚህኛው ቀን በዛኛው ቀን የሆነ ድምጽ ሰምተው እንትን ብሎ 20 እንቁላል ይሆናል የምታነሰው ያ ሁሉ ዶሮ ይውጣል እንዴ እንቁላሉ ወደ ውስጥ እንዴት ነው ይዘጋጃል ነው በሳይንሱ ነው ይዘጋጃ የተዘጋጀ መጣል አለበት ስሜት የተረበሸ ብሎ ይቷላ ይቻላል እንዴም ለሰው አይገባም ስለዚህ ስራው ላይ ከሌለ በስተቀር አይገባም አሁን ዶሮ እኔ ውጭኝ እንደዚህ ብንነግረኝ አላምንም
አላምንም ስለክ ውሸትን ነው ማለት ግን ይሄ እውነት ነው አሁን ይሄ የሚያስፈራው እውነት ነው የሚያስፈራው እውነት ነው ስለክ ምንም ልቀይረው ማትችል ሰው ሊያምነኝም ላያምነኝም ይችላል ስትናገር ውሸት ሊመስል ይችላል ግን እውነት ነው በቃ ድፍን እውነት ነው በዶሮ ላይ ብቻ ግን ደሞ አይ ግን አሁን ልክ ደዛ ነው ማለት አሁን ለምሳሌ የሰብሉ ላይ ስላልሰማኑ ስለ ዶሮ እናገራለሁ ደረቴን ፍጭ ይመለው እንዴት ነው እንትን ነበር ይልቅ ስንዴ እኔ ማቆ የሆነ ጥቁር ስንዴ ነበር ከካናዳ ነው ኬት እሱ መልሰ በተክለው አይበቅልም አንድ ዙር ይዘራል አይ አንድ ዙር ይዘራል ይበቅላል አንግት ትልቁ ጥያቄ ምን መስል በጣም የሚያስቀው ፓርት ማለት የተሻሻለ ዝርያ እየተባለ ዝርያዎች ይጠፋሉ ዝርያ ማለት አንድ ቦታ ላይ ይበቅላል እዚህ ያለው መግደሉ ነው እሺ እዚህ አንድ ዝርያ መግደሉ ብቻ አይደለም አንድ ዝርያ ያየር ንብረት ይቆቀማል ምንም ሰርቫይቫል አይደል በመድር ተርፎ ይመጣልና እንትን ያየር ንብረት ይቆቀማል አካባቢ ላይ ያሉት በሽቶች ይቆቀማል ተደግ የትኛውንም ተጽኖ ተቋቁሞ የሚያድግ ነገር ነው ለዛ ነው ያደገው ለዛ ነው ተርፎ የተገኘና ያን ዝር ያምጥተክ በሌላ ስትተካው ማለት ነው አንደኛ አብሮ የሚመጡ በሽታዎች አሉ በጣም ሰው ያልተዛውን ኢትዮጵያ ውስጥ የገባ በሽታ የሮሮ በሽታ እንግንተናቸው ስማቸው እየጠፋይ ነው ምን የከተማ ሀገር ስም ነው ለምን እየጠፋይ ችግር እንደዚህ አንገት እየቆለመ ምናምን የሚገል ኢትዮጵያ ውስጥ አልነበረ አሁን ለምሳሌ ዶሮቹ ክትባት መውሰድ አለባቸው የኢትዮጵያ ዶሮ ተከትቦ አድጎ ያቀም የትኛውም ዶሮ ኢትዮጵያ ውስጥ ክትባት ሰጠችን ያሳደኩት ሚል ካለ እኔ ይገረማል እነዚህ ግን ክትባት አንድ አይደለም ተሰጣቸው ክትባት በነገራችን ላይ ተከታታይ ክትባት ነው ተሰጣቸው የተፈለፈሉ ቀን ተሰጣቸው አንድ ቀን ከዛ የምናምን ቀን ከዛ የምናምን አንተ ኒውካስትል